no ማላጅነት ለምን አስፈለገ ሌሎች በህይወት ያሉት ለምን ያማልዳሉ ሲሉ ማማለል ለሁሉም ሲሰጥ እናገኛለን ውጤቱ ላይ ነው የሚለያየው በቤተ ክርስቲያናችንም ትምህርት ቅዱሳን ያማልዳሉ ማለት አንድ ሰው ጸሎት ያቆማል ማለት አለ ጸሎት ሃይማኖት ማለት በማመን የሚጸለይ ጸሎት ማለት ሰማያትንና ምድርን በፈጠረ በእግዚአብሔር አብ እናምናለን በአንድ ጌታ በኢየሱስ ክርስቶስ እናምናለን የሃይማኖቱ መሰረቱ በጸሎት ሃይማኖት ውስጥ የተቀመጠው በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የልል እግዚአብሔር ቤተሰቦች ይህንን ትምህርት የምትመለከቱ ወንድሞች እህቶች አባቶች እናቶች እንዲሁም ህጻናት በእግዚአብሔር ሰላምታ እንደምናረፈዳችሁ አሜን በምረት በቸርነቱ እስከዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን እንደ እግዚአብሔር ፈቃድ በሚኖረን አጭር የትምህርት ጊዜ የቅዱሳን አማላጅነት ለምን አስፈለገ በሚል ርዕሰ ጉዳይ እንማራለን እግዚአብሔር አምላካችን ከመካከላችን ሆኖ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን እንግዲህ በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን በጸሎትም ይሁን በአጠቃላይ በቤተ ክርስቲያኒቱ የጸሎት መጽሐፍትም በስርዓት አምልኮ በሚካሄድበት ወቅት የቅዱሳን አማላጅነትን ስለመጠየቅ በትምህርትም ይሰጣል እንደዚሁም በጸሎትም ደግሞ አማልዱን ብለን ጻድቃንን ሰማዕታትን መላእክትን እንደዚሁም ቅዱስተ ቅዱሳን ወላዲት አምላክ ድንግል ማርያምን እንለምናለን ይህ የቅዱሳን አማላጅነትን መጠየቅ ለምን አስፈለገ የሚለውን ነው እንግዲህ በዛሬ ትምህርታችን የምንመለከተው ይህ የቅዱሳን አማላጅነትን መፈለግ በመጽሐፍ ቅዱስ መነጽር ስንመለከተው ያለው ትርጉም ምንድን ነው እንግዲህ መጽሐፍ ቅዱስ ይህንን ጥያቄ ለማጎልበት ያህል በማቴዎስ ወንጌል ምዕራፍ 7 ላይ አምላካችን ኢየሱስ ክርስቶስ ለምኑ ይሰጣችኋል መዝጊያና እንኳኩ ይከፈትላችኋል እሹ ታገኙማላችሁ ብሎ ተናግሯል እና ይህንን ቃል የሚያነብሰው ሁሉም ሰው መለመን የሚችል ከሆነ ለምኑ ይሰጣቸዋል ከተባለ የቅዱሳንን ወይም የሌሎችን አማላጅነት መጠየቅ ለምን አስፈለገ የሚል ጥያቄ ሲያጭር ወይም ሲነሳ ይታያል ስለዚህ በአጠቃላይ በመጽሐፍ ቅዱስ መነጽር የቅዱሳን አማላጅነት ለምን አስፈለገ የሚለውን እንመለከታለን እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃድ ይሁንልን በመጀመሪያ ምልጃ የሚለውን ቃል ባጭሩ እናብራረዋለን ምልጃ ማለት ወይም አማልድ ማለት መጸለይ መለምን ማስታረቅ ነው ነገር ግን መለመን ሁሉ ምልጃ ሊባል አይችልም አንድ ሰው ቆሞ ስለ ራሱ እግዚአብሔር ወይ እንዲያርግልኝ እንዲያታድርግብኝ ብሎ ሊለምን ይችላል ይህ ልመና ነው ጸሎት ነው ግን ምልጃ ምልጃ የሚባለው አንድ ሰው ስለ ሌላው በሚጸልይ ጊዜ በተለይ ገሌን እንዲያርግለት ብሎ ማለት ነው ቅዱስ ጳውሎስ ክፉ ሲናገሩን እንማልዳለን ይላል ክፉ ለሚናገሩን ለጠላቶቻችን ማለቱ ስለዚህ ምልጃ ማለት መለመን ሆኖ ግን ስለ ሌላው መለመን ነው መጽሐፍ ቅዱስም ለይቶ ጸሎትና ምልጃ ብሎ ሲያስቀምጣቸው እናያለ ስለዚህ ምልጃ ማለት መለመን ነው በምልጃ ሂደት ውስጥ ሁልጊዜም ሶስት ወገኖች አሉ የመጀመሪያው ተማላጁ አካል ነው ሁለተኛው አማላጁ አካል ነው ሶስተኛው ደግሞ የሚማለድለት ወይም አስማላጁ ልንለው እንችላለን እነዚህ ሶስት አካላት ናቸው ለምሳሌ በጋብቻ በባህላዊ በጋብቻ ልማድ አንድ ልጅ አንዲትን ሴት እጇን ቢጠይቅ ወይም ለማግባት ቢፈልግ ወደ ልጅቷ ቤተሰብ አማላጆች ይልካል ተማላጆቹ የልጅቷ ቤተሰቦች ናቸው አማላጆቹ ሽማግሌዎች ናቸው አስማላጁ ወይም አማላጅ የሚልከው ደግሞ ጋብቻውን የሚሻው ሰው ነው ማለት ነው ስለዚህ ሶስት ወገን ያሳያል በምልጃ በምድራዊ ምሳሌም ብናየው ማለት ነው እንደዚሁም በመንፈሳዊውም ስናየው ተማላጅ እግዚአብሔር ነው አማላጅ አካላት አሉ ደግሞ አስማላጅ ምልጃን የሚልክ አለ በመጽሐፍ ቅዱስ ፍጡራን ማማለድ እንደሚችሉ ይናገራሉ ወይ የተቀመጠ ነገር አለ ወይ አለ ሁለት ምሳሌዎችን እንመልከት የመጀመሪያው የሐዋርያ ቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ሐዋርያው ቅዱስ ጳውሎስ ለምልጃ ምሳሌ የሚሆን አንድ ቃልን ተናግሯል ይኸው ምንድነው ቅዱሳንን ስለምትረዱበት ይላሉ ከፍ ብላችሁ እናንተ አንብቡት ልግስና እነሱ እግዚአብሔርን ያከብራሉ ይልና ራሳቸውም ደግሞ ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸኋል ይልና ስለማይነገር ስጦታው እግዚአብሔር ይመስገን ይላል በዚህ ስፍራ ላይ የማይነገር ስጦታ ያለው እናንተ ለቅዱሳን የምታደርጉት ልግስናና እነሱ ደግሞ እናንተን ስለ እናንተ ሲያማልዱ የሚሆነውን ጸጋ እያሰቡ ይናፍቋቸዋል ይህ ነው የእግዚአብሔር ስጦታ ብሎ ቅዱስ ጳውሎስ አስቀምጦታል ስለዚህ ፍጡራን ማማለዳቸው በመጽሐፍ ቅዱስ የተጻፈ ነው አንድ ጥቅስ ስንጨምር አንደኛ ጢሞቴዎስ ምራፍ ሁለት ቁጥር አንድ ላይ ልመናና ጸሎት ምልጃም ለነገስታት ለመኳንት እንዲደረግ መክራሉ ይላል ስለዚህ አንዱ ለአንዱ መለመን ማማለድ በመጽሐፍ ቅዱስ የተደገፈ የተጻፈ ሀሳብ ነው ይህ ማለት ግን አንድ ሰው ወደ እግዚአብሔር መለመንን ይከለክለዋል ማለት አይደለም አንዳንድ ሰው የቅዱሳን አማላጅነት ስንናገር አይ እኔ በቀጥታ መለመን ስችል ምልጃ ለምን አስፈለገ እኔ በቀጥታ ከሆነ ምርጫ ብሎ ሊጠይቅ ይችላል ይህ የምርጫ ጉዳይም አይደለም በእውነት ምክንያቱም እኛ ለምሳሌ አንድ ሰው ተነስቶ ስለ እኛ ሲጸልይልን በፍጹም አትጸልይልኝ ምክንያቱም እኔ በቀጥታ መለመን ይችላለሁ አንልም ይገባናል እኛ ያም ሰው ስለ እኛ ሊጸልይ ይችላል በተለያየ አቅጣጫ ስለ ኛ የሚቀርበው ልመና በደስታ ነው የምናየው ስለዚህ በቤተ ክርስቲያናችንም ትምህርት ቅዱሳን ያማልዳሉ ማለት አንድ ሰው ጸሎት ያቆማል ማለት አደለም እሱም ይጸልያል ነገር ግን ደግሞ የቅዱሳን አማላጅነትም ያስፈልገዋል ይረደዋል ማለት ነው የሚተካ አንዱ ካልበራ አንዱ የሚጠፋ አይነት ነገር አይደለም የቅዱሳን አማላጅነት በመጽሐፍ ቅዱስ አይን ማማለል ለሁሉም ሲሰጥ እናገኛለን ኃጢአተኞችም ስለ ሰው ሲያማልዱ ቅዱሳን የሆኑም ሲያማልዱ እናያለን ውጤቱ ላይ ነው የሚለያየው ሀጢአተኞች የሚያማልዱት ምልጃ ውጤት ሳያገኝ ሲቀር ደግሞ ጻድቃን ደግሞ የሚያማልዱ ውጤት ሲያስገኝ እናያለን ስለዚህ ምልጃ ሁሉም የሚያደርገው ነው ምላሽ መስጠት ግን የእግዚአብሔር ፈንታ ሁለተኛው ምልጃም የሚያስፈልገው ለኃጢአተኛ ብቻ አይደለም። ጻድቃንም አማልዱን ሲሉ እናያለን ቅዱስ ጳውሎስ ወንጌልን እንሰብክ ዘንድ ስለእኛ ጸልዩ ብሏል ስለዚህ ይህ ማለት እሱ በቅድስና የእግዚአብሔር ምርጥቃ ተብሎ እንኳን ምልጃ ጠይቁ ጻድቃንም ሀጣንም ምልጃ ይጠይቃሉ የበለጠ ግን የሚያስፈልገው ለኃጢያተኞች ነው ጻድቃንም ሀጣንም ሊያማልዱ ይችላሉ የበለጠ ውጤት የሚያመጣው ግን የጻድቃኑ ነው ማለት ነው ይህ እንዲህ ከተቀመጠ የቅዱሳን አማላጅነት ለምን አስፈለገ የሚሉ ለሚለው ምክንያቶች እንመለከታለን የመጀመሪያው ምክንያት አንደኛ እኛ ኃጢአተኞች ስለሆንንና የጻድቃን ጸሎት እግዚአብሔር ስለሚሰማ ነው እንግዲህ ይህንን በዚህ መልኩ ከተመለከት ነው የቅዱሳን አማላጅነት ለምን አስፈለገ የሚለውን ጥያቄ ወደ መመለስ እንመጣለን በመጽሐፍ ቅዱስ መነጽር ስንመለከተው የቅዱሳን አማላጅነት ያስፈለገባቸው በቂ ምክንያቶች አሉ የመጀመሪያው አንደኛው የቅዱሳን አማላጅነትን ለምን እንጠይቃለን እኛ አጢአተኞች ስለሆንን እና ከእኛ ጸሎት ይልቅ የጻድቃን ጸሎት የተሰሚነት ስላለው ነው ይህንን የመጽሐፍ ቅዱስ ሀሳብ ነው እንግዲህ ሁላችንም ኃጢአተኞች ነን ቅዱስ ዮሐንስ በመልእክቱ ኃጢአት የለብንም ብንል ራሳችንን እናስታለን እውነትም በእኛ ውስጥ የለም ይላል ስለዚህ ኃጢአት ያልሰራ ያልበደለ ሰው ከእኛ መካከል የለም አንድ ሰው ተነስቶ ኃጢአት የለብኝምም ካለ ምንም ኃጢአት ባይኖርበት እንኳን ይህ ሰው ኃጢአት የለብኝም ማለቱ ራሱ ኃጢአት ነው ምክንያቱም ኃጢአት የለብኝም ማለት እግዚአብሔርን ሐሰተኛ ማድረግ ነው ይላል ቅዱስ ዮሐንስ አንደኛ ዮሐንስ አንድ ስምንት ላይ ንጉስ ዳዊትም በመዝሙሩ ሀምሳኛው መዝሙር ላይ አቤቱ እንደ ቸርነት መጠን ማረኝ ባለበት ስፍራ ምን አለ አንተን ብቻ በደልኩ በፊትህም ክፋትን አደረግኩ ይልና በነገርህ ትጸድቅ ዘንድ በፍርድህም ንጹህ ትሆን ዘንድ ይላል አንተ ሁሉም ይበድላል ብለህ ተናግረሃል የተናገርከው ቃል እውነት ሆኖ ይገኝ ዘንድ የሆኔን በድዬ የተገኘው በማለት ይናገራል ሁላችንም በደለኞች ነን ኃጢአት ደግሞ ጸሎት እንዳይሰማ ያደርጋል መጽሐፍ ቅዱስ እንዲህ ይላል የዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ እግዚአብሔርን የሚፈራ ይላል ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን ይላል ስለዚህ ኃጢአት ጸሎት ተሰሚነት እንዳይኖረው ያደርጋል የሚለውን በወንጌል ተጽፎ እናገኛለን መጽሐፈ ምሳሌ ላይ በተደጋጋሚ ደግሞ ምሳሌ 15 ከቁጥር 29 ላይ እግዚአብሔር ከሃጣን ይርቃል የጻድቃኑ ጸሎት ግን ይሰማል ይላል ጨምሮም ቁጥር ስምንት ላይ ደግሞ ምሳሌ 15 8 ላይ የቅኖች ጸሎት በእርሱ ዘንድ የተወደደ ነው ይላል ይህ የሚያሳየው ኃጢአት በእኛና በእግዚአብሔር መካከል ጸሎታችን እንዳይሰማ የማድረግ ኃይል እንዳለው ወይም ደግሞ እንደሚያግድ ነው በአዲስ ኪዳን የጠቀስ ነው ተመልከቱ ይሄ በብሉይ ነው ብቻ ሊባል የሚችላለ ምክንያቱም እግዚአብሔር የሚፈራ ፈቃዱን የሚያደርግ የሚለው በዮሐንስ ወንጌል የተጻፈ ነው ይህ አንድ ሰው ታዲያ የቅዱሳን አማላጅነትን ስንጠይቅ እያመን ያለ ነው ምን መሆናችንን ነው ኃጢአተኛ መሆናችንን ነው እኔ ጸሎቴን ተቀባይነት እንዳያገኝ የሚያደርግ በደል አለብኝ እያለን ስለዚህ አማላጅነትን በመጠየቅ ውስጥ ኃጢአትን ማመን አለ ማለት ነው አንድ ሰው አማላጅ አያስፈልገኝም ሲል በተዘዋዋሪ ደግሞ ኃጢአት የለብኝም ማለት የሚል ትርጉም ይሰጣል ማለት ነው ስለዚህ ከኃጢአተኞች ጸሎት ደግሞ የጻድቃንን ጸሎት እግዜር እንደሚሰማ ተጽፏል ለምሳሌ አንደኛ ጴጥሮስ ምራፍ 3 ከቁጥር 21 ላይ የጌታ አይኖች ወደ ጻድቃን ናቸው ጆሮዎቹም ለጸሎታቸው ተከፍተው የሚያሳየው እግዚአብሔር ከሀጣን ጸሎት የጻድቃን ጸሎት እንደሚሰማ ነው ስለዚህ የቅዱሳን አማላጅነት ያስፈልገናል ስንል ከእግዚአብሔር ርቀን ሳይሆን ራሳችንን ዝቅ በማድረግ ና በደለኝነታችንን በማመን ነው እንኳን ኃጢአት ኖሮብን በእውነት ኃጢአትን ባይኖርብን ንጹሐንን ብንሆን ግን ይህን ትትና እንድናጣ ቤተክርስቲያን አታስተምረ መጽሐፍ ቅዱስም እያንዳንዱ በፊልጵስዎስ መልእክቱ ቅዱስ ጳውሎስ እንዳለው እያንዳንዱ ከእሱ ይልቅ ባልንጀራው እንደሚሻል በትትና ይቁጠር ነው የሚለው እና የመጀመሪያው የቅዱሳን አማላጅነትን በመፈለግ ውስጥ ያለው ወሳኝ የሆነ ጽንሰ ሀሳብ ኃጢአትን ማመን ነው አንድ ሰው በፊትህ ልናገር አይገባኝም ብሎ እንኳን ኃጢአት ኖሮብን እንዲህ እግዚአብሔርን እያሳዘን ይቅርና ባናሳዝነው ንጹህ ብንሆንም እንኳን ከእኔ ወንድሜ ይሻላል እንድንል መጽሐፍ ቅዱስ ስለሚናገር የቅዱሳን አማላጅነትን ማመን ኃጢአትን ማመን ጭምር ነው ቅዱስ ጳውሎስ ቅዱስ ጴጥሮስ ጌታችን በአንድ ወቅት በጠራቸው ሰዓት አሳ ያጠምዱ ነበር የጠራቸው በዚህ በሳ በሚያጠምዱበት ስፍራ አምላካችን መጥቶ መረቡን ወደ ጥልቁ አሳ በመረብ ውስጥ እንዲሞላ አደረገ አምላካችን ይህን ባየ ጊዜ ላል ጴጥሮስም ፈራ በዚህ ትልቅ ባህር ውስጥ ያለውን አሳ አውቆ እንዲካረገ በእኔ ውስጥ ያለውን አጢአት እንዴት ያውቅብኝ ይሆን ብሎ ነው ይላሉ አባቶች እና ጨነቀው ከጌታችን እግር ስር ተደፍቶ ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ አለው ምን ማለት ነው ከኔ ተለያ አሁን ጥላቻ ሊመስልች አይደለም የናቀው ራሱን ነው እኛም በፊት መናገር አይገባንም በፊት ሞገስ ያላቸው ይጸልዩልን ስንል እያመን ያለን የመጀመሪያው የራሳችን ኃጢአት ነው ስለዚህ ቅዱሳን አማላጅነት ያስፈለገው እኛ ኃጢአተኞች ስለሆንንና ከእኛ ይልቅ የቅዱሳን ጸሎት ስለሚሰማ ነው የአይቆም ምዕራፍ 5 ቁጥር 16 የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ም እናገኛል ለምኖ ያልተሰሙ ኃጣን ደግሞ እናገኛለን ሉቃስ 16 ላይ አንድ ሰው በሲኦል ሆኖ ወንድሞቼን ወደዚህ ስቃይ ስፍራ እንዳይመጡ የሚያስተምር ሰው ላክላቸው ብሎ ሲጠይቅ በፍጹም አይሆንም ተብሎ ሲመለስለት አይተናል ይህ ሰው ለምኗል ነገር ግን አልተሰማም የጣል ልመና እንዳይሰማ እንደሚያደርግም አንዱ ማሳያ ነው ማለት ነው ሁለተኛው ምክንያት የቅዱሳን አማላጅነት ያስፈለገበት ምክንያት ቅዱሳን ልመና እንደሚለምኑም እናምናለን በትትና እግዚአብሔር ጸሎትን እንዴት እንደሚሰማ መጽሐፍ ቅዱስ ሲናገር ቅድም እንዳልነው አንደኛ ሀጢአት ጸሎት እንዳይሰማ ያደርጋል የሚለውን አንብበናል ሁለተኛ አንደኛ ዮሀንስ ምዕራፍ 5 ቁጥር 14 ላይ እንደ ፈቃዱ ብንለምን አንዳች ይሰማናል ይላል እግዚአብሔር እንግዲህ አባታችን ነው አባት ደግሞ ለልጁ የማይጠቅም ነገር ምንም ያህል እንኳ ነው አይሰጥም እግዚአብሔር አባት ነው እናትም ነው በእውነት ቅዱስ ያሬድ አንተ አቡ ነው አንተ ምን አንተ አባታችን አንተ እናታችንም ነ ይላል እንደውም ሌላ አንድ ሊቅ ደግሞ በቤተክርስቲያናችን እግዚአብሔር አባትም እናትም ብቻ ሳይሆን አያትም ነው ብለው ተናግረዋል ምክንያቱም እግዚአብሔር በመጽሐፍ ቅዱስ ራሱን በወፍ በዶሮ መስሎ ሲናገር ና ዶሮ ጫጩቶቿን ከቅፏ በታች እንደምትሰበስብ ልሰበስባችሁ ወደድኩ ይላል ስለዚህ ዶሮ ለጫጩት እንግዲህ እናት ናት ወይ አያት ናት ተብለን ብንጠይቅ ምንድ ምንለው ዶሮ ለጫጩት እናትም አያትም ናት ምክንያቱም እሷ መጀመሪያ እንቁላል ትወልዳለች ከእንቁላሉ ደግሞ ጫጩቷ አይገኛል እንደዚሁ እግዚአብሔር አስቀድሞ መሬትን ፈጠረ ከመሬት ሰውን ፈጠረ እናትም አያትም አባትም ጭምር ነው እንዲህ የሚያስብልን ከሆነ እንግዲህ እግዚአብሔር ምን ለምነው ልመና የማይጠቅመን ከሆነ አይሰማንም ምን ሲሆን ነው የሚሰማን እንደ ፈቃዱ ብን ለምን አንዳች ይሰማናል የእግዚአብሔርን ፈቃድ ደግሞ ቅዱሳኑ ያውቃሉ ኤፌሶ ራፍ አንድ ቁጥር ላይ ቅዱስ ጳውሎስ የፈቃዱን ምስጢር አስታውቆናል ይላል ቅዱሳን ከእኛ የተሻለ ስጋዊ ያልሆነ መንፈሳዊ ጊዜያዊ ያልሆነ ዘላለማዊ ልመና መለመን ይችላሉ እኛ ልመና ኮ ምድራዊ ነው በእውነት የምንጠይቃቸው ጥያቄዎች ምንጸልየው ጸሎት የማይጠቅመንም ነገር እንለምነዋል አባት ስለሆነ ግን አያደርግልንም እና ቅዱሳን ልመና ይለምናሉ ብለን ስለምናምን አንድ ህፃን በቤተ ክርስቲያን ምሳሌ ሲሰጥ ቆሎ ሲያዘግኑ አንድ አባት ልጅ የባክህን ቆሎ ዝገና አሉት ይባላል ና ይህ ልጅ ምና አለ ዘግነው ይስጡኝ አለ ለምን ተብሎ ሲጠየቅ እርሶ እጅ ትልቅ ስለሆነ ነው አለ ይባላል ምንድ ነው ያሳየው ከእኛ እጅ እኮ የቅዱሳን እጅ ይበልጣል እኛ ምድራዊ ነምን ለምነው ሀሳባችን ስጋውያን ነን እነሱ ግን መንፈሳውያን ናቸው ያቺ የሄሮድያዳ ልጅ እንኳን ሴቲቱ ንጉሱ ምን ላርግልሽ ሲላት ሄዳ እናቷን አማክራለች እኛ ደግሞ ቅዱሳኑ እናማክራለን ለነፍሳች የሚጠቅም ለምኑ ልና ሁለተኛው ምክንያት ቅዱሳን ልመና እንደሚለምኑ ስለምናምንም ጭምር ነው የቅዱሳን አማላጅነት ምን ፈልገው ሶስተኛውና ለዚህ ትምህርት በጣም መሰረታዊ የሆነው ምክንያት የቅዱሳን አማላጅነት ያስፈለገበት እግዚአብሔር ራሱ በቅዱሳን መማለድን ስለሚፈልግ ነው በምን ነገረን በመጽሐፍ ቅዱስ እንግዲህ እግዚአብሔር ለህዝቡ በመጽሐፍ ነገራቸው አይላል ስለዚህ በመጽሐፍ ቅዱስ እግዚአብሔር የቅዱሳና አማላጅነት እንደሚፈልግ በሰፊው አሳይትሆናል እንዴት ቢባል ይህን የሚሆኑ አራት ነገሮች እንመለከታለን አንደኛው እንግዲህ ቅድም በመልጃ ሂደት ሶስት ወገኖች አሉ ብለናል ተማላጅ አለ አማላጅ አለ ደግሞ አስማላጅ ወይም የሚማለድለት አካል ተማላጁ እግዚአብሔር ነው ከሱ ከእግዚአብሔር የሚያማልድና የሚማለድለት ሁለት ወገኖች አሉ በእኛ ቋንቋ ሀጣንና ጻድቃን ብለን ልንይዘው እንችላለን። እነዚህ ከእግዚአብሔር ውጭ ያሉት ሁለት ወገኖች ሀጢአተኞችና ጻድቃን ማለት ነው በዚህ በምልጃ ሂደት ውስጥ እንዲተጉ እግዚአብሔር ሲገፋፋቸው በመጽሐፍ ቅዱስ እንመለከታለን እስቲ እንመልከት አንደኛው ምንድን ነው እግዚአብሔር በመጽሐፍ ቅዱስ ሀጢአተኞችን ወደ ጻድቃን ሄዳችሁ ወደ ጻድቁ ገሌ ሄዳችሁ አማልደኝ በሉ ለምንልኝ በሉ ብሎ እግዚአብሔር ራሱ ሲልክ እናገኛለን ለዚህ የመጀመሪያው ማሳያ ኦሪዘ ፍጥረ ምራፍ ላይ ነው አባታችን አብርሃም ጌራራ ወደ ተባለች ሀገር ሄዶ ነበር እና በዚህ ሀገር የነገሰው ንጉስ አቤሜሌክ ይባላል ሚስቱን እንዳይቀማው ስለፈራ ሚስቱን ሳራን እህቴናት ብሎ ተናግሮ ነበር ይህን ጊዜ አቤሜሌክ ሳራን ለማግባት ወስኖ የጋብቻውን ነገር እያፋጠነ በሌሊት እግዚአብሔር ተገለጠለት እንዳትነካት የነቢይ ሚስት ናት ብሎ ራሱ እግዚአብሔር አስጠነቀቀው እንግዲህ መቼ ሳናውቅ አጢአት ውስጥ እንድንገባ እግዚአብሔር አያደርግም ይህ ሰው እኔ አላወቅኩም አለ ስላላወቅንም ነግረህ አለው እግዚአብሔር ስለዚህ አሁንም ሚስቱን መልስለት እሱ ነቢይ ነው ወደ እሱ ሂድ እሱ ስለ አንተ ይጸልያል ያን ጊዜ ይቅር ልሃለሁ አለው ተመልከቱ አሁን እግዚአብሔር የጌራራ ንጉሥ አብሜሌክን ጸልልኝ ብለህ ለምን ብሎ የሚልከው ወደ አብርሃም ነው ተመልክ ጻድቃንን ኃጢአተኞችን ወደ ጻድቃን ሂዱና አማልደ ይበሉ ይላል በቀጥታ ማግኘት እየተቻለ የሚለው ሀሳብ ልክ ማሆነ እዚህ ላይ ነው ምክንያቱም አቤሜሌክ በቀጥታ እያናገር ያለው እግዚአብሔርን ነው በለምነኝ ይቅር ልበል ግን አላለው ሂድና ለአብርሃም ንገረው አብርሃም ወደ እኔ ይጸልይ ያኔ ምርሃለዋል ይሄ መጀመሪያው ሁለተኛው መጽሐፍ ዮብ ምዕራፍ 42 ላይ ነው እንግዲህ ጻድቁ ዮብ ሁላችን እንደምናውቀው በጽኑ መከራ የኖረና የታገሰ ጻድቅ ሰው ነው ይህ ሰው በዚህ በደው የተመቶ በሚሰቃይበት ሰዓት ጓደኞቹ መጥተው በማጽናናት ፈንታ በቁስሉ ላይ ጥዝጣዜ ጨምሩበት ነበር ከሱም አልፈው በእግዚአብሔር ላይ የድፍረት ንግግር ይናገሩ ስለነበር እግዚአብሔር አዝኖባቸው ነበር ሶስቱን የኢዮብ ጓደኞች በታሪኩ ፍጻሜ ላይ መጽሐፈ ኢዮብ ምዕራፍ 42 ላይ እግዚአብሔር ከሶስቱ የኢዮብ ጓደኞች አንዱን ቴማናዊው ኤልፋዝን እንዲህ ሲል ተናገረው እንደ ባሪያ እንደ ኢዮብ ስለኔ መልካም ነገርን አልተናገራችሁምና ቁጣዬ ባንተና በሁለት ጓደኞች ላይ ነድዋል አለ በሁለቱ ባልንጀሮች ላይ ነድዋል ስለዚህ አሁንም ወደ ባሪያ ወደ ኢዮብ ሂዱ ተመልከቱ ወይፈን ይዛችሁ መስዋይት አዘጋጅታችሁ ሂዱ ወደ ኢዮብ ባሪያ ኢዮብ ስለ እናንተ ይጸልያል እኔም ፊቱን ወይም ጸሎቱን እቀበላለሁ ይቅርላቸዋለሁ ብሎ ተናገረ አሁንም ተመልከቱ እዚህ ላይ የሚያየን ያለ ነው ላኪው እግዚአብሔር ነው ኃጢአተኞችን ወደ ጻድቃን ሄዳችሁ ለምኑ ሊበሉ ይህ ደግሞ እንግዲህ ምልጃ ዙሪያ ጥምጥም ለሚመስለው ሰው ይህንን ራሱ እግዚአብሔር ሲያደርገው ነው ያየ ነው እግዚአብሔር ወደ ጻድቁ ሄደህ ለምነው እና እሱ አንተ የለምንልህ እኔ ይቅር ብሎ ራሱ እግዚአብሔር ሲናገር አይተና ስለዚህ መጀመሪያው እግዚአብሔር ሀጣንን ወደ ጻድቃን ሲልክ ማየታችን ነው የቅዱሳን አማላጅነት ይፈልጋል ያል ነው ሁለተኛው እግዚአብሔር ጻድቃንን ደግሞ ለምልጃ ሲገፋፋ እናገኛል እንዲያማልዱ ሲያነሳሳችው ለምሳሌ ጥሩ ብዙ ማሳያዎች መጥቀስ ቢቻልም ኦሪዘፃ ምዕራፍ 32 ቁጥር 32 እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላ ጥጃ ሰርተው ከግብጽ ባርነት ነፃ ያወጣን አምላካችን ብለው ለጣወት ሰግደው ነበር በዚህን ጊዜ እግዚአብሔር አዘነ ለባሪያው ለሙሴ እንዲህ ሲል ነገረው ከግብፅ ምድር ያወጣኸው ህዝብህ በድለዋል አለ እንግዲህ ህዝቡ የእግዚአብሔር ህዝብ ነው ህዝቤ ልቀቅ ብሎ ነው ያወጣው ግን ያው የጸብ ምልክት ነው ይላሉ አባቶቻችን ዛሬ አባት በልጁ ሲናደድ ይሄ ልጅሽ ይላል ለእናት አደል እንደዚሁ እግዚአብሔርም ለሙሴ ይህ ህዝብህ ብሎ በጸብ ምልክት በትምህርት ተናገረ እና ህዝብህ በድለውኛል አለ አሁንም ይህን ህዝብ አየሁት አንገተ ደንዳና ህዝብ ነው አንገተ ደንዳና ማለት አንገቱ የደነደነ ሰው ወደኋላ እንደማይዞር ትናንት ያደረኩላቸውን ዞር ብለው የማያስቡ ናቸው ስለዚህ አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ አንተን ታላቅ ህዝብ አደርጋለሁ አሁን እዚህ ላይ በእውነት እግዚአብሔር ማጥፋት ከፈለገ ሙሴን እያስፈቀደ አደ የሚያጠፋው አጠፋቸው ዘንድ ተወኝ ቁጣይ እንዲነድባቸው ተወኝ ብሎ ለምን ተናገረ ማጥፋት ከፈለገ ዲያውም እንዲያውም ሙሴን ሲፈትነው አንተን ታላቅ ህዝብ አደርጋለሁ ስልጣንህም አይነካም አለው ግን ተወኝ ላጥፋቸዋል ተወኝ የሚያስብለው እግዚአብሔር ማን የሚከለክለዋል እግዚአብሔርን ማን ሊያስቆመው ይችላል ይህ ምንድነው የሚያሳየው እግዚአብሔር ለሙሴ ለምን ይነግረዋል ማጥፋት ከፈለገ ህዝቡን ህዝቡ አሳዝነውታል ለሙሴ መንገሩ ለምን አስፈለገ ኦሪት ዘፍጥረ ምራፍ ጠኝ ላይ እኔ የማደርገውን ለአብርሃም ሳልነገር አደርጋለሁ ሁሉ ሲል እናገኛለን እግዚአብሔር ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልነገረ በቀር አንዳች አደርግም ይላል ትንቢት አሞጽ ይህ ምንድ ነው የሚያሳየው የሚነግራቸው ማጥፋት ፈልጎ ከሆነ ዝም ብሎ ለምን አያጠፋም ሲጠይቁትስ አታጥፋ ሲሉት እነሱንም ጨምሮ ማጥፋት ይቻለዋል እግዚአብሔር ሚሳ ነው የለም ነገር ግን ለሙሴ የነገረው ሙሴ ስለ ህዝቡ ምን እንዲል ነው እንዲጸልኝ ነው ለአጥፋ ብሎ የነገረው ቅዱስ ዳዊት በመዝሙር መቶ አምስት ከቁጥር 25 ላይ ይህንን ታሪክ ሲተርከው በመቅሰፍት ጊዜ ይላል የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ ያጠፋቸው ዘንድ ተናገረ ባይቆም ማለት ባይጸል ባያማደድ ባይለምን ማለት ነው ስለዚህ ሁለተኛው ምክንያት እግዚአብሔር ማጥፋት ሲሻ ዝም ብሎ አያጠፋም መጀመሪያ ለቅዱሳን ይናገራል የሚናገረው ለመረጃ ያህል አይደለም እንደዚያ ከሆነ ካጠፋ በኋላ መናገር ይችላል ስለ ህዝቡ እንዲጸልዩ ስለሚፈልግ ነው ለቅዱሳን ስለዚህ ሁለተኛው እግዚአብሔር ጻድቃንን ለምልጃ ሲገፋፋ እናገኛል እግዚአብሔር የቅዱሳን አማላጅነት እንደሚፈልግ እስካሁን ያየ ነው ሀጣንን ወደ ጻድቃን ሲልቅ ጻድቃንን ለምልጃ ሲገፋፋ ነው ሶስተኛው እግዚአብሔር ጻድቃን ስለ እኛ ካላማለዱ ሀጢአት አድርጎ ይዝባቸዋል ይህ ደግሞ በጣም የሚያስደንቀው ነው ይህንን አንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ እናገኛለን እስራኤላውያን ነቢዩ ሳሙኤልን ባስቀየሙት ሰዓት መጥተው ጸልልን አሉት ነቢዩ ሳሙኤልም ምን አለ በጎን ነገር አስተምራችኋለሁ እንጂ አለ ስለ እናንተ መጸለይን በመተው እግዚአብሔር እንበድል ዘንድ ከኔ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ከኔ ስለዚህ አንድ ጻድቅ ባያማልድ እየበደለ ያለው እግዚአብሔርን ነው ማለት ነው ቅዱሳን ባያማልዱ እግዚአብሔር በደል አርጎ ይቆጥርባቸዋል ይከፋል ያዝናል ኢሳይያስ ምራፍ ምዕራፍ ዘጠኝ ቁጥር 16 ላይ እግዚአብሔር ፍርድ ስለሌላ እየተደነቀ ወደ እርሱ የሚማልድ እንደሌለ ተረዳኝ እግዚአብሔር አማላጅ ሲጠፋ እንኳን አማላጅ ሊከለክል አማላጅ ሲጠፋ ይደንቀዋል ዶ አንድ የሚያማልድ ይጥፋ ሁሉ ይላል ማለት ነው በመጽሐፉ መሰረት እና የቅዱሳን አማላጅነት እግዚአብሔር ይፈልገዋል ኃጢአት አድርጎ ይቆጥርባቸዋል ካማለዱም ደግሞ የሚጠቀሙት ራሳቸው ናቸው ለምን የቤተ ክርስቲያን ራስ ክርስቶስ ነው ልብ አድርጎ እኛ አካል ብልቶች ነ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ላይ እንደነገረን እኛ የቤተ ክርስቲያን አካል ነን የቤተ ክርስቲያን ራስ ደግሞ ክርስቶስ ነው አንዱ አካል ደግሞ ለሌላው አካል ጤንነት ይጨነቃል እንደውም የከበሩ የማይመስሉንን አካላት የበለጠን እንከባከባቸዋለን። ለቤተ ክርስቲያን እኛም ጻድቃንም በእውነት አካሎቿ ን እነሱ ጤነኛው አካል ናቸው እኛ ህመምተኛው አካል ነን ህመምተኛው አካል ሲሰቃይ ጤነኛው አካል አይመለከተኝም እንደማይሉሉ ጻድቃንም ደግሞ ስለ ኃጢአተኛው ከነሱ ስለደከመው ከነሱ ስለሚያንሰው ሰው ይጸልያሉ ይህን የሚያደርጉትም ለራሳቸውም ጭምር ነው ምክንያቱም ፍቅር ከሌላቸው ከንቱ ስለሚሆኑ እነሱ ራሱ እና የሚጠቀሙት እኛን ብቻ ሳይሆን የሚጠቅሙት ራሳቸው ይጠቀማሉ ቅዱሳን በማማለዳቸው መጽሐፈ ዮ ምራፍ ላይ ለባልንጀሮቹ ኢዮብ ጸለያ ይላል አይደል ከጸለየ በኋላ ይላል እግዚአብሔር ምርኮውን መለሰለት ይላል በመጸለዩ ምክንያት ተጠቃሚው ጓደኞቹ ብቻ ሳይሆን እሱም ደግሞ ምርኮውን አገኘ የሚያሳየው አንድ ጻድቅ በመጸለዩ ምክንያት እሱ እኛን ይጠቅማል ብቻ ሳይሆን እሱም ራሱ ይጠቀማል ልክ እንደ ቅባት ነው አባቶቻችን ጸሎትን በቅባት ይመስሉታል አንድ ሰው አንድን ሰው ቅባት ቢቀባው እጁ መቀባቱ አይቀርም ጸሎትም እንደዛ ነው ለሌላው መጸለይ ለራስም ይጠቅማል ራስንም እንደ መቀባት ነው የሚመስሉት እና የቅዱሳን አማላጅነትን እግዚአብሔር እንደሚፈልግ የምናየው ባያማልዱ ኃጢአት አድርጎ ይቆጥርባቸዋል እነሱ ብቻ ጸድቀው እኛ ተኮንነን እነሱ ብቻ በእግዚአብሔር ፊት አምረው እኛ ግን ተዋርደን እንድንቀር አይፈልጉም አካልነን ከተባለም እንደዛ ኮን የቤተ ክርስቲያን ራስ ክርስቶስ ነው እኛ አካል ነን አሁን አንድ ሰው አካሉ ለምሳሌ በእኛ ሀገር መቼ ሰው ተስማማው የሚባለው ሲወፈር ሰውነቱ ሲያድግ ነው አይደለ አንድ ሰው ወፈረ ተስማማው ይባላል እጁ ብቻ ቢወፍር እስ እንደው እጁ ብቻ ቢወፍር አበጠ ነው በሽታ ነው የሚሆነው አይደለ ስለዚህ በቅዱሳንም የእነሱ ቅዱስና ብቻ ኖሮ እኛ ወድቀን እንድንቀር አይፈልጉም ግን ጥልጌጥ አይሆንም በእውነት ለቤተ ክርስቲያን ስለዚህ እነሱ እኛን የበለጠ ይንከባከቡናል ማለት ነው ቅዱሳን ባያማልዱ እንኳን እኛ በምንኖርበት አካባቢ እንኳ ስለኖሩ ሲል ይምረናል ይሄ ደግሞ በጣም ያስደንቀው ነው ለዚህ ጥሩ ማሳያ የሚሆነን የመጀመሪያው አባታችን አብርሃም የጸለየው ጸሎት ነው ስለ ሶዶም ና ስለ ገሞራ እንግዲህ በሰዶምና ገሞራ እግዚአብሔር አዝኖ ሊያጠፋቸው በተነሳ ጊዜ ኦሪዘቭ ጥረት ምዕራፍ 19 እግዚአብሔር ለአብርሃም ነገረው ለወዳጄ ለአብርሃም ሳልነገር ብሎ ማለት ነው አስቀድሞ እንዴት ሰውራለሁ ብሎ ነገረው አብርሃም በነገረው ጊዜ አዝኖ ምን አለ ጌታ ሆይ ሀምሳ ጻድቅ እንኳን በከተማው ብታገኝ አትምር ምን አለው ይላል እግዚአብሔር ስለ ሀምሳው ስል አለው አለው ይላል ከዚያ ደግሞ አምስት ቢጎሉሳል አ አምስት ቢሆኑ ማለት ነው እምራለው አለው አርባ ቢሆኑ አለ እምራለው አለው ሰላሳ ሀያ አስር አለው እምር አለዋል ስድስት ጊዜ ጠየቀ አስር ድረስ ጻድቅ ባገኝ እግዚአብሔር የአብርሃምን ልመና ተቀብሎ እምር አለው ብሎት ነበረ እዚህ ላይ እንደው ትንሽ የሚያስገርመን በሰዶምና ገሞር አንዱ አስር ጻድቅ እንኳ እንዴት አይነ ህፃንም የለሞ ያስብላል ግን በእርግጥ ህፃን እንዳይኖር ደግሞ ሰዶምና ገሞራ ህዝቡ መውለድ አቁሞ በሌላ ኑሮ መኖር ከጀመሩ ሰንብተዋል የእነሱ ታሪክ ይህንን ያሳያል እንጂ ህፃን እንኳን የሚያስምር ህፃን እንኳን ሊገኝ ይችል ነበር በዛ ከተማ ግን አልተገኘም እነሱ ግብራቸውን ለውጠው ከባህርያቸው ጋር የማይስማማ በሰዶም ግብር ነበር የሚኖሩት እንዲህ ካለው መቅሰፍት በእውነት ይሰውረን እግዚአብሔር እና አብርሃምን ስድስት ጊዜ እግዚአብሔር መልጃውን ተቀብሎታል ግን ምንም ስላደረጉ አይደለም ቅዱሳን እኛ በምንኖርበት ሀገር ስለኖሩ ብቻ ራሱ እነሱን አይቶ ይምረናል ለዚህ ነው በጻድቃን ልማት ከተማ ደስ ይላታ ይላል ይሄ ስለ ልማት አይደለም የተነገረው ጻድቃን ሲበዙ የጻድቃን ብዛታቸው አንዲትን ከተማ ደስ ያሰኛታል ያስምራታል አስር ብሎ ለምን ቆመ እንደው በነካጁ አብርሃም ለምን አልወረደም ቢባል አባቶቻችን በደንብ ተርጉመው ነግረውናል ከአስር በታች ቢሆን በአንድ ከተማ ውስጥ ከአስር በታች ስምንት ዘጠኝ ሰዎች ቢኖሩ ጻድቃን ቢኖሩ እነሱ እግዚአብሔር እነሱን ያወጣና ከተማውን ግን ያጠፋል ለዚህ ማስረጃችን በኖህ መርከብ የተፈጸመው ነው ኖህ ሚስቱ ከሶስት ልጆችና ከንድ ሚስቶቻቸው ስምንት ነፍሳትን እግዚአብሔር አውጥቶ አለሙን አጥፍቷል ወርዶ ደግሞ አራትም ቢሆኑ ሶስትም ቢሆኑ እግዚአብሔር ይምራል እንዴት ቢባል በዚሁ በሰዶምና ገሞራ ሎጥን ሚስቱን ከሁለት ልጆቻቸው ጋር አራቱን ማለት ነው አውጥቶ ሰዶምና ገሞራን አጥፍቷል ለምንድን ነው እግዚአብሔር እኛ የምንኖርበት ሀገር ውስጥ ጻድቃን ስላሉ ለእነሱ ለምን ይምረናል ምክንያቱ ምንድን ነው ቢባል ራሱ እግዚአብሔር ነግሮናል ትንቢተ ኢሳይያስ ምዕራፍ አምስት ላይ ወይን በዘለላው ይላል በተገኘች ጊዜ ልክ አሁንኛ ወይን ተክለን ያፈራል ብለን ስንጠብቅ ያ ወይን ግን ሳያፈራ ቢቀርና ልንቆርጠው ስንሄድ ጥቂት የወይን ዘለላ ብናገኝ ይሄ ወይን ሊያፈራ ነው ማለት ነው ብለን ከመቁረጥ እንመለሳለን ልክ እንደዚሁ እግዚአብሔር ምን አለ ወይን በዘለላው በተገኘ ጊዜ በረከት በእርሱ ላይ አለና አታጥፉት እንደሚባለው ሁሉን እንዳላጠፋ ስለ ባሪያዎች ስል እንዲያደርጋለ አለ አምስት ከቁጥር 8 ላይ ስለዚህ ቅዱሳን ከእኛ መሀል ካሉ እኛ እናፈራለን በሚል ተስፋ ስለ ቅዱሳኑ ሲል እግዚአብሔር ምህረት ያደርግልናል ማለት ነው የመጨረሻው ነጥብ የቅዱሳን አማላጅነትን እግዚአብሔር ይፈልገዋል የሚለውን በዚህ መልኩ ከተስማማን አንዳንድ ሰው አይ ይህ እኮ በህይወት ሳሉ ነው ደግሞ ወደሚል ጥያቄ ይመጣል ቅዱሳን ከሞቱ በኋላ አያማልዱም አለ እንጂ በህይወትማ ያማልዳሉ ወደሚል መቼስ ጥያቄ እየተሻሻለ ነው የሚመጣው መጀመሪያ አያማልዱም ነው ከዛ በኋላ ደግሞ በህይወት ማ ያማልዳሉ ከሞቱ በኋላ ነው የማያማልዱት የሚል ጥያቄ ይነሳል ለዚህ አጭር መልስ ብቻ ነው የምንሰጠው አንደኛ በህይወት ሳሉ ነው እንጂ ከሞቱ በኋላ አያማልዱም የሚለው ጥያቄ የሚያነሱ ሰዎች ሌሎች በህይወት ያሉት ለምን ያማልዳሉ ሲሉ አንሰማም ለምሳሌ መላእክት ሚካኤል ገብርኤል ጻድቃን በሙሉ መላእክት የቅዱሳን መላእክት ነገድ አይሞቱም እንደምናውቀው ቅዱሳን በባህሪያቸው አይሞቱም በተፈጥሯቸው ጊዜ በሰጣቸው ስለዚህ እነዚህ ቅዱሳን መላእክትን አማልዱን ለምን አይሏቸውም ለምን አይሞቱማ መሞት ከሆነ ምልጃን የሚከለክለው ቅዱሳን አይሞቱም መመላእክት አይሞቱም ምልጃቸው ማመን ያስፈልጋል ሁለተኛው ያልሞቱ ሰዎችንም ደግሞ አማላጅነት ለምሳሌ ነቢዩ ኤልያስንና እና ጻድቁ ሄኖክን አማልዱኝ ማለት አለባቸው ለምን እነዚህ ሞት ከሆነ ምልጃ የሚከለክለው እነዚህን ቢያንስ ሁለት ጻድቃንን መለመን ምልጃቸውን ያስፈልጋል አልሞቱም እና ከዚህ ውጭ ግን ሞትን እኛ የምናየው በክርስትና አይን እንደ ሞት አደለም እንደውም የቅዱሳን ሞት በእግዚአብሔር ፊት የከበረ ነው የጻድቃንን ሞት እኔ ልሙት ሲል እናገኛለን በለአም ሲጸል ጻድቃን እንደውም ክብራቸው የሚጨምረው ከሞቱ በኋላ ነው የጻድቅና የዶሮ ክብሩ ከሞተ በኋላ ነው ሁሉ ይላሉ አባቶቻችን ዶሮ በሀገራችን በህይወት ሳለች እሽን የምንላት ግን ከሞተ በኋላ ዶሮ ከታረደ በኋላ እሺ የሚለው የለም ለምን ክብር እንደሚሰጠው መስስ ይህ ነገርም ለኢትዮጵያ ህዝብ ና ጻድቃንም ክብራቸው የሚጨምረው ከሞቱ በኋላ ነው እዚህ ሳሉ የሚጸልዩ ከሆነ ከክርስቶስ እቅፍ ሲሆኑ ከክርስቶስ ጋር ሲኖሩ እንዴት አይለምኑ በግልጽም ሲለምኑ አይተናል ዮሐንስ ራይ ምዕራፍ ስድስት ላይ ስለ ክርስቶስ ምስክር የታረዱትን ነፍሳት ከመሰውያው በታች ቆመው ይላል በእግዚአብሔር ፊት ቆመው እስከ መቼ ድረስ አትፈርድም ደማችንስ በምድር ላይ እስከ መቼ ይፈሳል ሲሉ ሰማዋቸው አለ ቅዱስ ዮሐንስ በራዩ ጥቂት ዘመን እንዲቆዩ ተባለላቸው ነጭ ልብስም ተሰጣቸው እንደነሱ የሚገደሉ ለሌሎች ሰማይታት ቁጥር እስኪፈጸም ድረስ ይላል ስለዚህ ቅዱሳን ከሞቱም በኋላ እንደሚያማልዱ በግልጽ ማለት ነው የታረዱት ነፍሳት ሰማዕታት ሲጸልዩ በመጽሐፍ ቅዱስ ተጽፎልናል ማለት ነው ስለዚህ የቅዱሳን አማላጅነት የእግዚአብሔር ፈቃድ ነው ይህንን አምነን ለመጠቀም ያብቃን የሰማ ነውን በልሙናችን